هجر بزنس هاتشن نو يتكتلاتشو يلاشو تاون دغمو ودا مسرا قوى صحي دريدوان هيدالن يا دريدوا يا مليا كمي بالوت مكاكل دغمو زاري يا منجر لي مغوشو مكاكل فول يا دريدوان فول بثالي دريدوا يا هيدسو بلي يونت مياستا وسو يمسلا نستي سون كاينتان نملس هالن كسوغاري تغنيا program بلدرواتشن مهالي تامارا زغاي تالن يتبكت تغنيا لج بكت تا ودزان شاكرالن ابراتشون هونو انيم دغم كوتنا غردي يال كوندري وينون دباطان قالن سچي عالتك بمولم تچاوچي سلام چاورچي سلام تينا استلي تملكاچوچاچن هاغري بزنساچن انت قتلنا دريدوا تگنيتنا لبدريدوا انغدي የምትታወቀበት አንዱ ፉል ነው ብዙ ሰዎች በጠዋት መተው ቁርስ የሚበሉት ፉል እንደሆነ ይታወቃልና እኛም ይሄ ገበያ ወይም ደግሞ ይሄ ስነ ስርዓት ምን ይመስላል የሚለው ልናስቃኛችሁ ወደናል አብራችሁን ቆዩ ልከንደ ሙሽራስ ያወድሱሽ ባገር ዘማ በለው የፍቅር ከተማ እንዴነሽ እግዚአብሔር ይመስገን ደላነሽ እግዚአብሔር ይመስገን ስራ ቆንጆ ነው አዎ ስራ ቆንጆ እኔ አለም ባላሎ ስራ አሪፍ ነው አዎ ከኔ ገበያ እንግዲህ አሁን ምንም አይለም ያው አየሩ ሁኔታ ነው አጣጣት ይበርዳል አንዳንዴ ሰው በጣጣም አይነሳም ያው እንዴ ነው እንሰራለን እግዚአብሔር ይመስገን እንደዚህ ነው የምንሰራው ሁል ነው አተር ክክ ነው ሽንኩርት ቲማቲም ቅመም ነጭ ሽንኩርት ያው ቅመሞች የሚገቡ ወደ 10 ይሆናሉ ኮሮሪማ ነጭ ሽንኩርት ጥቁር አዝሙድ ነጭ አዝሙድ ሽኮነት ኮሶረት የሻይ ቅመም ይሄ ሁላ እ ያው እንግዲህ ምንም አይደለም ከመቀመጥ ልጅ እናሳደጋለን እናስተምራለን ያው ምንም አይደለም ከመቀመጥ ይሻላል አዎ እና ልጆቼን እንን ሰርቼ ነው ማሳደገው እ ያው እንደጨረስ ነው 2 ኪሎ 3 ኪሎ ሰዎችን ምን እናጣለን መጠኑን አናውቅም ሚበላውን አዎ እሱን አይቻልም የሰው መጠን ልናውቅ አልችልም አንድ ቀን ብዙ ይሆናል ሰው አንድ ቀን ትንሽ ይሆናል አንድ ቀን ደግሞ ትልቅ ይሆናል አይታወቅም የሰው መጠን ልታይ አይታወቅም እሺ እንግዲህ ይጥዳል ታውቂያለሽ አጣዳደር ይፈልጋል ይቻላል ሰው ያስፈልጋል ባንዴ ሳይሆን ያው ከስር ከስር እንደደረሰ እኔን ወይኔ ካጠናት እንደደረሰ ነው ከስር ከስር በትዛዝ ነው በቃ በትዛዝ ነው ግን ሁሉ ነው ማንዴ እንደዚህ መስራት አይከብድም የምንናል በሰሎ እንዴ እኛ ኮርሰር ወስደናል በቃ ምንም አይደክምም እጃችን ካልሰራ እንደማም ይሰማዋል ቶሎ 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 እንደም ካልሰራን ጤነኛ ማን አንሆንም እኛ በቃ ቶሎ ቶሎ መስራት ነው እንደው ለመድን በቃ እንዴት ይታወቃል ግን ሁሉ ለመቆጠረሱ እኛ ምንም አንረሳ አንረሳ ልጅ እናቷን ጡት ማጥባት ትረሳለች አትረሳ ስለዚህ እኛም ደግሞ አንረሳ ይሄ ተቃጠለ ይም አጠገባችን አይደለ ለጥ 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 ማረግ አሁን እኔ ያው እሷ አይደለች በቃ ነሳች አይደለ ብሰራ መጣር ነው የሚያስቸግረኝ እንጂ እኔ ማመሰል አያስቸግረኝ ረዘም ያለ ማንቻ ነው ስለዛ አዎ ወና እንዳይጎዳን መዳኔ ታደረ ድረ ድረ አውነ ተደሰ
يا سلام بتوابي ثمان ساعات ما لنا ما تم بلالن كذا ولا سراچن نم اه يا سامن برا برا سي بكل اني ود 8 ثمان 6 يونا اه لجين ني يمطالو لجين راس يجي يمطالو ودو داون يمطالو كالجي غارا بلتن نم دو دبي يبي كو سفرتا يمطالو من اندم ياو يلمرش بوطا اندسوس نو ميونه عندي منسو نغير تشالو كاتين سلاونا نسو ايه نور باكا نور I'm going to go to the hospital.